ሰላም ሰላም፣ ውድ ቻናላችን ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ ባለፈው ድምፅን ወይም ጀቻን አይተን ነበር። እንግዲህ በአፋን ኦሮሞ ድምፅ ውስጥ ወይም በአፋን ኦሮሞ ቃላቶች ውስጥ ጠብቆ የምጻፍ፣ ላልቶ የምጻፍ፣ ረዝሞ የምጻፍ እና አጥሮ የምጻፍ ቃላቶች እንዳሉ በባለፈው ቪዲዮ አይተን ነበር። እንግዲህ በዛሬው ቪዲዮ ደግሞ የምናየው ላልቶና ጠብቆ የምጻፍና የምነበብ ቃላቶችን ናቸው። እንግዲህ ወደ ጠብቆና ላልቶ ወደምነበብ ወይ ወደምጻፉ ከመግባቴ በፊት በባለፈው ረዝሞና አጥሮ የምጻፈውን ድምፅ እንዳየን ግልጽ ነውና እዛ ላይ በ ቃላት ወይ ደግሞ ትርጉም ባላቸው ቃላት ምሳሌ ወስደን ማየት ግድ ስለምለን ወደዛ ከማለፌ በፊት እስቲ በምሳሌ ቃላቶች እንዴት ትርጉማቸው እንደሚቀየር ወይ እንደምላያይ ጠብቆና ማን ነው አጥሮና ረዝሞ ሲጻፍ እንዴት የተለያየ ትርጉም እንደሚፈጥሩ እኔ እጋ ቪዲዮ እንዱራን ዳር በረት ይማላል ቱሬ ሰገሌ ኤረፊ ገባባ ላለ ቱሬ ሰገሌ ኤረፊ ገባባ አኩመላል ለካ ሰገሌ ጀባተ ፊ ላፋ ላሉን በርባች ሳዳ ሰገሌ ላፈ ፊ ገባበት ይደርቡ ኮንዱራ ገሩ ሰገሌ ኤራ ከሰት ጀቾ ተፈየደ ሙዳን ፈከኛን ኢላሉን በርባች ሳዋን ታይፍ ጀቾ ተሂከ ቀበኒን ፈከኞ ተፉዳኔ ያ ኢላሉ እጋ ፈከኛ ፉዳኔ ጋ ፈኢላሉ ጅጅረሙን ቁቤ ተካ ዮካን ኢትዲዳሙ ፊ ራሐፉን ቁቤ ዱበቺፍቱ ተካ ጀቸ ተኮረቲ ሂካ ብራ አከኦሙ ሁበቹን በርባች ሳዋንዳይፍ ፈኬኛን ኢላላ ጀቾደ ፈኬኛ ሰገሌ ዴራ ማ ጀዱ ከነራ ጀቸ ዮ ኢጃሩ ዮካን ጀቸ ዮ ኡምኑ ማላ ጀቸ ጀዱኒ አርጋና ከነቆፈው ሶንዳኒ ጀቾ ተባየ ኡሙኑ ደንደኛ አኒ አከ ፈኬኛት ጀቸ ተኩተኩ ቆፈን ፉደዴ ማላ ጀቸ ጀዱኩን አፋና ማሪፋቲን ኢሳ ዳልጋ ከንጀኑን ዮካን ሞ ሂካኒ ሳማለዳ ሳንጋ ዮገን ቆትዮ ሞርማ ቆትዮ ፊ ሞርማ ሳአጀለቲ ከን ኡማማን አርገሙ ገዲረረኤ ኢሰ አርገሙ ለላፋ ሰናዳ ጀቹዳ ላ ጀቸ ጀዱራው ከን ላ ሰገሌ ጀዱራ ሰገሌ ዴራ ከነራ ላፋ ጀቸ ጀዱጋ ፈኡም ላፋ ጀቹን ለስላሳ ኢሰ ጀኑን አፋን ማሪፋቲን ዋን ሂንጀባን ወይ ጀቹዳ ኮሬ ባኒ ዱቴ ከንጀዱ ከነ ፉደኔ ጋፈላ ሉካ ኮሬ ጀቾን ኮራ ወይ በአማርኛ ኮራ ባኒ ወጣን ዱቴ ምለው ሞቴች የሴትን ጾታ የሚያሳይ ዱቴ የምትለው ሞቴች ለምለው ነው። ውሻ ሞቴች፣ ፍየላ ሞቴች ማለት እንችላለን ማለት ነው። እዚህ ጋር ሰሬን ዱቴ፣ ራኤን ዱቴ ከንጀቾን ደንደኙ ጀቾ ነው። እጋ ፈኬኞ ተከኒን ሰገሌ ገባበዳን ሞ ያላሉ ማላ ከንጀዱ ሱን ጋፍ አንተ ከብራ ሀፍቱ ማልታይ ማለታይ ይከኒሳሞ ገረምት ጅጅረሚ ዘዴ አንድ ኤ ስትቀር ዳልጋ የነበረ ወዴ ተቀየረ ዘዴ ወደ ምድሩ አንድ ኤ ሁለት ኤ ከላና ከፋ አንዳንድ አናባቢ ሲቀየሩ ደግሞ ለፈ ሆነ። ለፈ ማለት ደግሞ መሬት ማለት ነው እንጂ ሌላ ትርጉም የለውም ማለት ነው። ኮሬ የምለው ደግሞ ወጣ ምን ማለት ነው? አንድ አልጋ ላይ ወይ እንጨት ላይ ወይ ቤት ላይ ወጣ ማለት ነው። ለወንድ ጾታ የሚያሳይና እንደዚህ ትርጉማቸው ይቀየራል ወይ ደግሞ ፍቺያቸው የተለየ ይሆናል ማለት ነው። በምን ምክንያት? አንድ አናባቢ ሲቀየር ወይ ሲጨመር ወይ ሲቀነስ ድምጹም ትርጉሙም እንደዛው ይቀየራል ወይም ይለያል ማለት ነው። እንግዲህ ከላይ ያየነው በዚህ ሁኔታ ነው ትርጉማቸው የተቀየረው ማለት ነው። እንግዲህ ምንድነው የተረዳ ነው? ከላይ የኮከብ ምልክት ያስቀመጥኩበት ወይ የኮከብ አርማ ያሳየውበት ምንድነው እንዳሉ እነሱ አጫጭር መሆናቸውን ወይ አጫጭር ድምጽ መሆናቸውን ለማስረዳት ታስቦ የተሰራ ነው ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ጠብቆና ላልቶ ወደምነበቡ ወደምጻፉ ወይ ስናወራ የምንጠቀምባቸውን ድምጾችን እናያለን ማለት ነው። እንግዲህ ወደዚያ ስንገባ ከባለፈው ላይ የምንረዳው ነገር ምንድን ነው? የአንድን ድምጽ ወይ ደግሞ የአንድን ቃል መርዘምና ማጠር የምነግረን
አናባቢዎች ናቸው። አናባቢዎች የምንላቸው እነዛ ኤ ኢ አይ ኦ ዩ የምንለው አምስቱ የእንግሊዝኛ ቫውል ሌተርስ የምንላቸው በአፋን ኦሮሞ ደግሞ ቁቤ ዱበት ሽፍቱ ብለን በመጀመሪያው ወይ በሁለተኛው ቪዲዮ ላይ እንዳየናቸው እነሱ ናቸው ማለት ነው። የአንድን ድምፅ መርዘምና ማጠር የምነግረን የመላላትና የመጥበቅን ፍቺ ደግሞ የመጥበቅን ምልክት የሚነግሩን አንድ ቃል ጠብቋል ወይ ላልቷል ብለን እንድናቅ የሚረዱን ደግሞ ምንድን ናቸው? ተነባቢዎች ናቸው ማለት ነው። የተነባቢ ብዛት አንድ ወይም ሁለት ከሆኑ ሁለቱም የተለያዩ ትርጉም ይኖራቸዋል ወይ ደግሞ የተለያዩ ድምፅ ይወጣቸዋል ማለት ነው። ተነባቢው አንድ ብቻ ከሆነ ድምፁ የላላ ድምፅ ነው። ተነባቢው ሁለት ከሆነ ደግሞ ድምፁ የጠበቀ ድምፅ ነው ማለት ነው። ስንናገር ምላሳችንን ጠበቅ አድርጎ ይዛል። ምላሳችን ጠበቅ አድርጎ ሲያዝ ያ ድምፅ ወይ ደግሞ ያ ቃል የጠበቀ ቃል እንላለን ማለት ነው። ለምሳሌ ቃላትን ወስደን እናያለን። እዚህ ጋር ሀሬ ይላል። ሀሬ ስል ሬ የምትለዎች ሁለቷ ተነባቢ አርአር ደብል አር ምን ታሳየናለች? ቃሉ የጠበቀ መሆኑን ነው የሚያሳየው። ትርጉሙ አህያ የሚል ነው የሚሆነው። ከረ የምለው ውስጥም ስናይ ከረ ረ የምለው አሁንም ራ የጠበቀ ነው ማለት ነው። ብራ አሁንም እቺ ራ ስናያት ምላሳችንን ጠበቅ አድርጋ ነው የምትይዞ። አረበኬኝ ስድሪት ጀቤስ ስቴ ቀብድ ጀችሁል ጀቻ ሀሬ ጀዱኬ ስት ሬ ከንጀዱኩን አረበኬኝ ጀቤሴ ወንቀቡፍ ሰገሌ ጀባታ ጀናኒ ጀችሁል ሂከኒሳኒትስ አከስመት ገራገሩማ ቀብ ጋፈላፉሞ ሀሬ ጀለ ሀሬ ከንጀዱ አረበኬኝ ጀቤሴ ወቀቡ ሀሬ ከንጀዱ ሞዩ ኦማዩ አረበኬኝ ጀቤሴ ይንቀቡ ጀችሁል። ምንም ምላሳችንን አጥብቆ አይዝም። ሀሬ በጣም የላላ ነው አይደል? ሀሬ ከረ የምሎ ከረ የምሎ አሁንም ምላሳችን ላይ ምንም ጥብቀት የለውም ማለት ነው። ወደ አቅጣጫ ለመጠቆም ብራ ካጠገቡ ለማለት ነው የሚያሳየን። እንግዲህ የተነባቢ ፊደል ምላሳችን ላይ የመጥበቅና የመላላት በፊደሎቹ መጠን ይታወቃል ማለት ነው። መጠኑ ሁለት ወይ አንድ ነው የሚሆነው። አንድ ሲሆን የላላ ነው፣ ሁለት ሲሆን የጠበቀ ነው የሚሆነው ማለት ነው። የጠበቀ ነው የሚሆነው ማለት ነው። እንግዲህ መጥበቅና መላላትን የሚያሳየን ማን ነው ብለናል? ተነባቢዎች ናቸው ብለናል። ተነባቢዎች ናቸው ብለናል። እንግዲህ ተነባቢው አንድ ከሆነ ምን ብለናል? ቃሉ የላላ ነው።